አቤቱ በደሌንና ነውሬን የሚያጥብ እንባን ስጠኝ። አቤቱ አንተን የሚያገለግል እንባን ስጠኝ። አቤቱ ልዩ እንባን ስጠኝ። አቤቱ ቁጡ እንባን ስጠኝ። አቤቱ ሐዘኔን የሚያርቅልኝንና የፊቴን ጥቁረት የሚያጥብልኝ እንባን ስጠኝ። አቤቱ ከዓይኔ ፈሶ የአካሌን እድፍ የሚያጥብልኝ እንባን ስጠኝ። አቤቱ አንተን ደስ የሚያሰኝ ደስ ብሎ የምትቀበለው እንባን ስጠኝ። የተነሳያንን እንባ የምትቀበል ሆይ ወንድማቸውን ከመቃብር እስክታነሳላቸው ድረስ ሳያቋርጡ እንዳፈሰሱት እንደ አልዓዛር እህቶች ያለ እንባን ስጠኝ። አንተ የተቀበልከው ጽኑ ልቅሶን እንዳለቀሰ እንደ ጴጥሮስ ያለ እንባን ስጠኝ። ከንጹሐን እግሮች ላይ እንባዋን አፍስሳ በራሷ ጸጉር እንዳደፈችው እንደ ሴሰኛይቱ ሴት ያለ ልቅሶን ስጠኝ። ልቅሶዋም ስለ ንስሐዋና ስለ ሕይወቷ ሆነ። ልጅዋን እንዳስነሳላት እንደ ጎስቋላይቱ ድሃ ልቅሶ ያለ እንባን ስጠኝ። አልጋዬን በእንባዬ አርሰዋለሁ፣ ምንጣፌን በእንባዬ አጥበዋለሁ ብሎ በስድስተኛው መዝሙር እንደ ተናገራት እንደ ዳዊት ያለ እንባን ስጠኝ። አቤቱ እንደ አባቶቼ መምህራን ያለ እንባን ስጠኝ። እንደ ተነሳያን ኃጥአንም ያለ እንባን ስጠኝ። አቤቱ እንደ ባህር በምትፈስ እንባ አጠበኝ። አቤቱ ጌታዬ ሆይ የተዘጋ ደጅህን ክፈትልኝ። ጌታዬ ሆይ የማያቋርጥ የእንባ ምንጭ ክፈትልኝ። አቤቱ የማያቋርጡ የእንቦች ጎርፍን አፍስልኝ። ምነው አታዝንም ትለኝ እንደሆነ አንተን ለመሻት ያዘነ ልቦና የለኝምና፣ ምነው ንስሐ አትገባም ትለኝ እንደሆነ ጻድቃን ወደማታልፍ ርስታቸው ወደ መንግሥተ ሰማያት ተመርተው የሚደርሱበት ንስሐ ሐዘን እያለ ንስሐ ገብተው የሠሩትን ሥራ አልሠራሁምና፣ ጌታዬ ሆይ ኀጢአት የሚያስተሰርይ እምባ የለኝም። የዚህን ዓለም ሥራ በማሰብ ልቡና የደከመ ተቆርቁሮ ወደ አንተ ያለቅስ ዘንድ አይቻለውም። እነሆ በኀጢአት ብዛት ልቡናዬ ተባረደ። አንተን ወዶ በሚያፈስሰው እምባ መናደድ አይቻለውም። የሀብታት የምስጢራት መገኛ ጌታዬ ኢየሱስ ክርስቶስ ሆይ አንተ ግን ራርተ ፈጽሞ መመለስን ስጠኝ።